عليكم ورحمة الله وبركاته. ودي تكبراتشو يتوب شانال تمركا جوتشان يمام هي بشي يتوب شانال تكتا تكتشين اندي من الله شو اني بتام دهنا نيني الحمد لله يا ونجدي سمين لاستوغاج يمتاكوين من لتنورو تجلالا شو بينا اتاوين بتام كوينا مالنو مام هي بشي ابتالالو مالنو نانتا بتام دهنا ناشو اني سلام لا الحمد لله بكان انت زينا فتام يا رب فيديو سارتشي بكا لان انت عادير سالو ازنا نالو بيه نمبر بكا چلمو على سكم دلنا بكا چلمو بتام حي لو تطول مالنو يوم قد يتوبيا كالو چقر انكوان ليت كرتو يكنم چلم عبت بطولنا لنا الله انقري برانون يقلس لنو من لان انت زينا فتام يا رب فيديو ان شاء الله انقري بالا كادم يقرب على مالنو ያውንም ኢትዮ ስላልሆነ እንደዚህ ጨለማ እንጂ ወይኔ ሱዲማ በሆነሩ እኔ መብራቱ በይቀን ነበር። ስለዚህ ያው እንግዲህ ምን ይደረጋል ያው እናንተም እንድትታበረታችሁ ሰብስክራይብ ማድርጉን አስደርጉን እናታችሁ ሰብስክራይብ እንደን እና ደህና ናችሁ አይደል? እኛ በጣም ደህና ነን። ደሞ እንዲያትንቁት ያለ ነው ኢትዮጵያ ነው ግርግዳው ራሱ እንጂ ቀውልጥ እዛ ነው ማለት ነው እንትን ያለው እንግዲህ ሀገራችንን አላህ እንዴ በቃ መታመር ያርግልን ነው ምለው አላህ ከክፉ ነገር ይጠብቃት እንዴ ኢትዮጵያን ይው ሌላው ቅርቱ በመብራት ራስዎ አላልፈልን ብሎ ዝም ብለና አሁን እቺውም ተጠፋል ዝጨለማው ውስጥ ነው እልም ይላል ጭራሽ ሰውና ሰው ራሱ ወጥቶኝ እጅናፋችን ራሱ ተላይቶ እንዴ ይተላለፈ የጨለማው ጥናት ማለት ነው። ስለዚህ እናንተ ሰብስክራይብ አድርጉን በቃ ዘና አድርጋችኋለሁ ያገራችንን ባህሉን ምንም ማሳያችኋለሁ ማለት ነው ኢንሻአላህ ባላህ ፈቃድ እንኳን ለመጪው ረመዳን በሰላም አድርሳችሁ ወይ እንኳን አድርሰን ነው የሚባለው ማለት ነው ኢንሻአላህ ረመዳናችንን ደግሞ በዱአ በሶላት እናሳልፍ ያድርገን ማለት ነው ከክፉ ነገር አላህ ይጠብቀን እላችኋለሁ ማለት ነው ግን ሰብስክራይብ ማድርጋችሁ አትዘንጉ ያው እስከዛሬ በኔም ጠፍቼ ከርም ያለው ግን እንደዚህ በጣም ነው ደስ ያለኝና ማለት ነው ኢትዮቢ ትልቅ ደረጃ ወደ መድረሱ እየሄደ ነው አንተው ናችሁ ዝም እንዲደርስ ያደረሳችሁልኝ ማለት ነው አላህ ይስጥልን ብያለሁ ግን ሰብስክራይብ አትዘንጉ አስደርጉንም ቢያንስ ዩቲዩብ ቻናል ያላችሁ ካለ ችግር የለም አስደርጉንና በሉ ራሱ ጠፍቶኛል ማለት ነው በቃ እንደውም ሐሳብ ማልመጣለ ይሬንዶር ወይ ርጅና መጥቶ ሊሆን ይችላል አይታወቅምና ለዛ ነው የሚሆነው እንግዲህ ቻው ረስቼ ደሞ በጣም ይቅርታ አለ ደሞ ይሄ እንግዲህ ያለ ጥፍቱ ፋይታችሁ ዲስላይክ እንደተረጉን ላይክ አድርጉን እና በረታቱን በሉ